ምርጥ ዘር በግብርናው ዘርፍ ከአፈር ማዳበሪያ ቀጥሎ አርሶ አደሩ ከመንግስት እንዲቀርብለት የሚጠይቀው ነው። ይህ ምርጥ ዘር ከመንግስት ብቻ መጠበቁም እንደ ደቡብ ክልል በባለፈው የምርት ዘመን እጥረት እንዲገጥሙ አድርጎታል። ይህንን ችግር ለመቅረፍም በዘርፉ ላይ ትኩረት ተሰጥቶ ስለመሰራቱም የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ይገልጻሉ። በዋና ዋና ሰብሎች ላይ የዘር ብዜት በክልሉ አቅም መሸፈን አለብን ብለን በተለይ በስንዴ በቆሎ የመሳሰሉት ላይ መስራት አለብን ብለን በሰፊው እየሰራን ነው ያለ ነው። ምርጥ ዘር ድርጅቶቹ የሚመሩት ሆኖ በዋነኛነት ግን አርሶ አደሩ መሬቱ ተጠቅሞ ባለሀብቱ መሬቱንና ያለው ቴክኖሎጂ ሪሶርሱን ተጠቅሞ እንዲያመርት የሚል አቅጣጫ አስቀምጠን ነበረ። ዛሬ እንግዲህ ፕራክቲካል እያየን ነው ያለ ነው። የሀላባ ዞን ግብርና መምሪያ ኃላፊ አቶ ሀጂ ኑርዬ እንደሚሉትም በዘር ራስን ለመቻል ዞኑ እያደረገ ካለው ጥረት አንዱ ነው የዳጉሳ ምርት። ይሄ ለዘርም ጭምር የሚያገለግል ነው። አሁን ዘንድሮ ግብርና በዩኒየን በኩል አድርጎ ይገዛዋል። 15% ከገበያ ዋጋ ጭማሪ ተደርጎ ይሄ ታደሰ ተሰማ የሚባል ዝርያ ነው። ይሄ ዝርያ ምናልባት አብዛኛው ጊዜ ከዳጉሳ ጋር ተያይዞ ከሀላባ ውጭ ብዙም አይታይም። ሌላ አካባቢ በልግ ላይ ነው የሚዘራው። እንደ ዞን ከ1523 ሄክታር በላይ ተዘርቷል። ለዘር ማባዣነት ቅድም መንገድ ላይም ጎን ጎን አይታችሁ ከሆነ አንድ ቦታ ላይ ከ10 ሄክታር በላይ አለ። ይሄኛውንም አንድ ላይ አድርገን ቀጣይ እንደ ዞን አስፍተን የምንሄደው ነው የሚሆነው። በክልሉ በዘር ራስን ለመቻል የተደረገው ጥረት ውጤታማ እንደሆነም ነው በምክትል ርዕሰ መስተዳድር ማድረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር የገለጹት። ከ85% በላይ አሁን ያባዛነው ዘር ይበቃል የሚል ግምታ ነው ያለን። ኢቨን ከኛ አንዳንዱ እኛ ክልል ከተባዛው ለምሳሌ የበቆሎ ፓዮኒር ምርጥ ዘር ከክልላችን አልፈን ለሀገርም ኮንትሪቢዩት ለማድረግ እድል የፈጠርንበት አመት ነው የነበረው። በዞኑ ይህ የዳጉሳ ምርት ለወጣቱ የስራ እድል የፈጠረ ስለመሆኑም የዞኑ ግብርና መምሪያ ኃላፊ ይናገራሉ። መሬት አለ። ይሄ መሬት ከዚህ በፊትም ነበር፣ በመንግስት እጅ ያለ መሬት ነው። ይህም መሬት ተጠቅመን ወጣቱን የስራ እድል ፈጠራ መስራት አለብን ብለን ግብርና ከ16.3 ሄክታር በላይ መሬት በሁለቱ ወረዳዎች ካስተላለፍን በኋላ ይሄ ዳጉሳ ባለፈው አመት ወጣቶች ስራ እድል ለመፍጠር ከተሰሩ ስራዎች ሀላባ ውስጥ አንዱ በዚህ ዘርፍ ነው። ዳጉሳ ከምርትነቱ ባሻገር ለመኖነት የሚውሉ በመሆኑም ሌላ ተጨማሪ የገቢ ምንጭም ነው። ይሄኛውን አርሶ አደሩ ቆርጦ አነሷል። መጀመሪያ ዳጉሳውን ፍሬውን ከላይ ቆርጦ አነሷል። ገና ከስር አጭደዋል። ይሄም መኖ ቀጥታ ወስዶ ሰፈር ላይ ከምሮት በየጊዜው ላይ እንስሳ እያወጣ የሚሰጥበት ሁኔታ አለ። በሄክታር ከ18-22 ኩንታል ይነሳል። አንዱን ኩንታል 3600 ብናባዘው ብዙ ገቢ ነው የሚገኘው። በቀለም ትምህርት እስከ ዲፕሎማ ስለመዝለቁ የተናገረን ወጣት ሰርጉ ሰይድ በዚሁ ሀላባ ዞን ከአራት ጓደኞቹ ጋር በመሆን በግብርናው ዘርፍ ተሰማርቷል። አንዱ ማህበር 100 ሺህ፣ አንዱ ማህበር 100 ሺህ ብድር ወስደ ነው ስራውን በአግባቡ ይህንን ዳጉሳ ለማምረትም እቅድ ይዘ ነው ወደ ስራ ገብተናል። ከገባን በኋላ አሁን ውጤት ምናምን ገና ነው፣ አላነሰነም። ከዚህ በኋላ ነው ምርቱ የሚታየው። በብዛትም በቆሎም ዳጉሳም ጤፍም የማይመረት ነገር የለም። ሀላባ ደግሞ በዛ ላይ ነው ገብተን ተሰማርተን የተሰራ ነው። አሁን ቀጣይ ስንዴ እንዝራለን ብለን እቅድም ይዘናል። ከዚህ ከኛ በታች ያለው ወጣትም ኢንተርፕራይዞች አይቶ ቀበሌም ወረዳም ዞንም አይቶ አደራጅቶ በአግባቡ በዚህ ስራ ከተሰማራ እርግጠኛ ጠርጥለን ውጤት ይመጠናል። የወጣቶችን የዳጉሳ ማሳ የጎበኙት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳም የወጣቶቹ ተግባር መስፋት ይኖርበታል ብለዋል። ባየነው ነገር ደስተኞች ነን። ወጣቶች እጃችን ላይ ያለ ሀብት እኒ ነው። የዞን አመራርም በልዩ መንገድ አይቶ ብድርም አመቻችቶ ወጣቶችንም አደራጅቶ ወደዚህ ስራ በማስገባቱ አርአያነት ያለው ተግባር ነው። ከሰብል በተጨማሪ ለእንስሳት ምርትም በጣም አስፈላጊ ስለሆነ እንዳላችሁትም ምርታማነትም ለእንስሳቱ ምርታማነትም በጣም የሚያግዝ ስለሆነ እንዲሰፋ ያስፈልጋል። አስፍታችሁ እንድትቀጥሉበት